በኢትዮጵያውነቱ የማይደራደረው የትግራይ ህዝብ በፋሽስት አብይ ቡድንና ግብረ አበሮች የጄኖሳይድ ወንጀል እየተፈጸመበት ቢሆንም 21 ወራትን ያስቆጠረው ጦርነት በሰላማዊ መንገድ እንዲፈታ ከፍላጎትም አልፎ ተጨባጭ እርምጃዎችን እየወሰደ ቆይቷል። ይሁን እንጂ የስልጣን እድሜያቸውን ለማራዘም ጦርነት ብቸኛው አማራጭ አድርጎ የወሰዱ በብልጽግና ስም የተሰባሰቡ የአማራ ቡድኖች ለህዝብ ምንም የሚጠቅም አጀንዳ ሳይኖራቸው የፋሽስት አብይ አህመድ ተላላኪ በመሆን የአማራን ህዝብ መከራና ስቃይ እንዲራዘም እያደረጉ እንደሚገኙ የየቀን ተግባራቸው በቂ ማሳያ ነው። የተለመደው የኢትዮጵያ ህዝብ ክንድ የሰራዊታችን የአርበኝነታችን ክንድ ያርፍበታል። የዋግ ምድር ያስተማረን ይሄን ነው። የዋግ ማህበረሰብ ያስተማረን ይሄን ነው። ጎንደር ያስተማረን ይሄን ነው። ወሎ ያስተማረን ይሄን ነው። የቀድሞ ቢአድን የአሁን የአማራ ብልጽግና የስልጣን ጥማታቸውን ለማርካት ከመጣው ስርዓት ጋር እንደ መዥገር እየተጣበቁ ህዝቡን በተለያየ መንገድ ለመበዝበዝ የአማራ ህዝብ ከትግራይ፣ ከአፋር፣ ከኦሮሚያና ከቤንሻንጉል ጉምዝ ጋር ወደ ማያባራ ጦርነት በመማገድ መርህ አልባ ድርጅት መሆኑን አስመስክሯል። በተለይም በትግራይ ጄኖሳይድ ግንባር ቀደም በመሆን ህዝብ በህዝብ ላይ እንዲነሳሳ በማድረግ ስልጣናቸውን ለማደላደል ያልፈነቀሉት ድንጋይ እንደሌለ የአማራ ልሂቃን ሳይቀሩ የሚመሰክሩት ሀቅ እየሆነ መጥቷል። ሰዎቹን እያወጣ የሚገልበትን በሺዎች የሚያስርበትን 14,000 በአሰረ ማግስት ጦርነት የለኮሰን አመራር መጀመሪያ አማራ ህዝብ ሊታገለው የሚገባው ማንን ነበረ? ይህንን ነው አይደለም? አገኘው ተሻገርን መንግስት አድርጎ፣ ደመቀ መኮንንን መንግስት አድርጎ፣ እነ መላኩ አለበልን መንግስት አድርጎ ተቀበለ። እነ ይልቃል ከፍ ያለን እነ አብርሃም አለኸኝን መንግስት አድርጎ ተቀበለ። እነ ግርማ ይሽጥላ መርቶት ነው ሰው የሚሆነው ህዝቡ? የአማራን ህዝብ ጥቅም የሚያስጠብቁ አንድም አጀንዳ ሳይኖራቸው ይልቁንም የስልጣን ጥማታቸውን ለማርካት የአማራን ህዝብ በሌሎች ህዝቦች እንዲጠላና ግጭት ውስጥ እንዲገባ በማድረግ ላይ ናቸው። በተለይም በብልጽግና ስም የተሰባሰቡት የአማራ ቡድኖች የአማራን ህዝብ ጥቅም ለማስጠበቅ ካልቆመው ፋሽስት የአብይ ቡድን ጋር በማበር የግላቸውን ስልጣን ለማደላደል ለዘመናት የቆየውን የትግራይና የአማራ ህዝቦች ግንኙነት በመበጣጠስ አማራ ክልልን የጦርነት አውድማ ማድረግ ሌላኛው የስልጣን ማቆያ ዘዴ አድርጎ እየተጠቀሙበት ይገኛሉ። ስራችን የሚሆነው ወያኔ ወራሪው ቡድን እስካልጠፋ ድረስ በአንድ እጃችን ክላሻችን በሌላ እጅን ልማታችን በማድረግ እኩል ትኩረት ሰጠን መስራት ይጠበቅብናል። ከስልጣን ጥማት በስተቀር የህዝብ ምንም አጀንዳ የሌለው የብልጽግና ቡድን ኢትዮጵያን ለማፈራረስ ከአምባገነን ኢሳያስ ጋር በመሆን በትግራይ ህዝብ ላይ ዳግም ጦርነት አውጇል። ህልውናውን ለማረጋገጥ ተገዶ ወደ ጦርነት የገባው የትግራይ ሰራዊትም ሊያጠፉት የመጡትን ጠላቶች የህልውና ስጋት የማይሆንበት ለማድረግ ሲል ሳይፈልግ አማራ ክልል ድረስ ዘልቆ ለመግባት መገደዱንም የትግራይ ሴንትራል ኮማንድ አባል አቶ ጌታቸው ረዳና የትግራይ ሰራዊት ዋና አዛዥ ታደሰ ወረደ ይናገራሉ። አማራ ክልል የጦርነት አውድማ እንዲሆን እያደረጉ ያሉትም በብልጽግና ስም የተደራጁ ቡድኖች መሆናቸውም ይገለጻል። የተወሰኑ የአማራ ተወላጅ ነን የሚሉ ሰሊጥ ነጋዴዎች እንጀራ እንዲበስል እነ ደመቀ እነ አብይ የአማራን ህዝብ የአማራን ወጣት የዚህ ሁሉ ሰለባ ማድረግ ይፈልጋሉ። አንድም ፍላጎት አልነበረም አማራ ክልል ውስጥ ውጊያ ማድረግ። በእኛ በኩል አንድም ፍላጎት ለሰከንም ቢሆን አማራ ክልል ውስጥ ውጊያ እናደርጋለን ብለን አስበን አናውቅም። አያስፈልገንም። ከአማራ ክሮስ ሴክሽን ኦፍ ሶሳይቲ ጋር ዞሮ ዞሮ ትግራይ ኢትዮጵያ ሆኖ ቀጠለ፣ ራሱን ችሎ ሀገር ሆነ። ዞሮ ዞሮ የአማራ ጎረቤት ሆኖ ነው የሚኖረው፣ የአማራ ወንድም ሆኖ ነው የሚኖረው። እዚህ ላይ በቂ ደም ተቀብተናል። ሳያስፈልግ እንደገና ተጨማሪ ደም እንቀባበት ምክንያት አልነበረም፣ ግን አረጉት። ተገደን የገባንበት ግጭት የትም ያደርሰን የት ዓላማችን አማራን ማስተዳደር፣ አማራን መድፈር፣ አማራን ማዋረድ አይደለም። በእኛ በኩል ከዚህ የአማራ የጸጥታ ኃይል የአማራ ልዩ ኃይል የአማራ ፋኖ የአማራ ሚሊሻ ጋር የመዋጋት ፍላጎትም የለን። እሱን ይህን ኃይል ታርጌት አድርገን የምናደርገው ውጊያማ አይኖርም። የትግራይ ሰራዊት ህዝብና ጨቋኝ ስርዓት ለይቶ የሚያውቅ በመሆኑ በብልጽግና አመራሮች ፕሮፓጋንዳ ተታለው ወደ ጦርነት የገቡ የአማራ ክልሉ የኃይል ሚሊሻና ፋኖ በምህረት የመልቀቁን ጉዳይ ሻከረው የሁለቱም ህዝቦች ግንኙነት ወደ ነበረበት ለመመለስ ፋይዳው የጎላ ነው። በምህረት እንዲለቀቁ የተወሰነበት ምክንያትም የትግራይ ሰራዊት እያካሄደው ያለው ጦርነት ከብልጽግና አመራሮችና ግብረ አበሮቻቸው ጋር እንጂ ከአማራ ህዝብና ሚሊሻ ጋር ባለመሆኑ ነው። መጣላት ከሌለብን የተጣላ ነውና ነፃ ለመልቀቅ ሁሉም ጥረት እናደርጋለን። ሚሊሻ፣ ልዩ ኃይል፣ ፋኖ የሚባል ካሉ ነፃ እንልቀቅ ብናላል። አውቶማቲካሊ ጦርነት ስለነበሩ መሳሪያቸው እንረከባለን። የተባረቁት ከዛ ግን ነፃ ለማድረግ ወስነናል።
የአማራ ብልጽግና ስልጣን ላይ ለመቆየትና በፈጸሙት ወንጀል ተጠያቂ እንዳይሆኑ በሺዎች የሚቆጠሩ ወጣቶች የጥይት እራት እየሆኑ ይገኛሉ። በተለያዩ አካባቢዎች ጦርነት በመክፈት ትግራይን ዳግም ለመውረር እየተደረገ ባለው ጦርነት ለተወሰኑ የብልጽግና አባላት ስልጣን ተብሎ የኢትዮጵያ ወጣት ሕይወት እየተቀጠፈ ሲሆን ይህን ዘግናኝ ጭፍጨፋ እንዲቆምና በኢትዮጵያ ዘላቂ ሰላም እንዲመጣ የኢትዮጵያ ሕዝብ ቆም ብሎ የሚያስብበት ጊዜ አሁን መሆኑን እየተገለጸ ነው። በተለይም በኢትዮጵያ ሕዝብ ስም የሚነግዱ የብልጽግና አመራሮች ሕዝብን ወደ እሳት ማግዶ የግላቸውን ስልጣን ለማደላደልና የጥቂት ባለሀብቶችን ሀብት ለማደለብ ኢላማ ያደረገ መሆኑን ሕዝቡ ሊገነዘበው የሚገባው ጉዳይ መሆኑን በርካታ ፖለቲከኞች እያሳሰቡ ነው። ስለሆነም የኢትዮጵያን ሕዝብ ችግር እንዲራዘም እያደረጉት ያሉትን የብልጽግና አባላት ተጠያቂ እንዲሆንና በስሙ ለሚነግዱ ስልጣን ፈላጊዎች አሽቀንጥሮ በመጣል ነጻነትን ማወጅ ለነገ የማይባል ጉዳይ መሆኑን የብዙዎች ሀሳብ ነው።